ዘሎ አንዶ ተሰጠህ ሳኖን ካለት ከኦያ እንደሐራ ኡቦጎ ሳንደውይ አወሳነ በይራነ ኦያ ነው ዶምስ ቀይሩናላ አወሉሉ እንዳበላን ዘውያ ወረገለው መስደን ፈሰምነ አሃ ዘወቴ አባሃ ትረንታ አንኒ ወልዊልወን ንሳአን ዘንሳአንን መሳቲሆም በዘ መወልወል ናይሳን ይኻቢኻ ሐጃ ጠባ ቢልካ ወልውለን ናይትረንታ ቺንኮ ጫማ አንጺኻ ስትዛረባለ አይውሉለን እንዛነ እንታሆን ከመወልዋል እንዲስራሐኻ ዘይውሉለ ኾይነ ፊስቶም ለቀለም ዘይ አይአኽሎኒ ሐራይ ናይክል ተሳአን